አይነ ጤና ስቤተሰቦች እንደምናላችው እንግዲህ ያው ዛሬ ደግሞ እንግዲህ በዚህ ቶፒክ ወደ እናንተ መጥቻለው ያው አሁን በዜና ማሰራጫ እንደምሰሙት ኬዞች እንደገና የጨምሩ ነው አሁን ደግሞ ነገሮች አበቃ ሲባል ማስክ አቁሙ ተብሎ ሰው ሁሉ ወደ ኖርማል ኑሮ ተመልሶ አሁን ደግሞ በተለያየ ሁኔታ ደግሞ ይሄ አዲስ ደግሞ ዝርያ መጣ እየተባለ ነው እና ይሄስ ደግሞ ምንድነው የሚለየው ይሄ ነገር አሁንም ደግሞ ለያሳጋን ይገባል ወይ እንደገና ደግሞ ተመልሰን ያንን አስቸጋሪ የሆነ ሳይክል እንደገና ማስክ ወደ ማድረግ ሌሎችም አይነት ጥንቃቄዎች ማድረግ ልንገባ ነው ወይ የሚል ፍርሃትም መሆነ ግራ መገባትም ስንችነትም ሊፈጠር የምንችላል ልክ ለእኔ እንደሆነው ማለት ነው እና ይሄኛው ዝርያ ኦሚክሮን ቢኤ ዳቱ በሚባል ይታወቃል ከቀደመው ከኦሚክሮን ቢኤ ዳት ዋን ላይ ለየት የሚያደረገው ነገር አንዱ የመሸንቆሪያ ፕሮቲን በውስጡ ስለሌለ ነው ማለት ነው ለዚህ ነው ለምሳሌ አይታችሁ እንደሆነ ከመጀመሪያው የኦሚክሮን ቢኤ ዳት ዋን ላይ ከዴልታ ሲቀየር ወደ 50 የሚሆን ሚቴሽን ያደርገ ይሄ ግን በጣም አነስተኛ የሆነ ሚቴሽ ስለሆነ ለቫይረሱ የተለየ አይነት ለውጥ አላመጣበትም ና ግን ይችን አንዷ ፕሮቲን በመቀረባ ምክንያት የመጣ ለውጥ ስላለ ነው እንግዲህ በዛ መልኩ ዲቴክት ያደ የዛሬ ሁለት ወር በደቡብ አፍሪካ ነው ዲቴክት ያደረጉት አኮርዲንግ ቱ የዓለም ጤና ድርጅት ከዚኛው ከቢኤ ዋን ጋሄኛው ቢኤ ዳቱ ሲወዳደር በጣም 20 ያክል ከዚም በላይ በፍጥነት የመተላለፍ ቻንስ አለው ይባላል ትልቁ ነገር ይሄኛው ቢኤ ዳቱ ቢባለም ያው ስቴልስ ቫሪያንት ነው ይሉታል ያ የተባለበት ምክንያት ምንድን ነው አይታችሁ እንደሆነ ዋናው አንድ ሰው ኮቪድ እንደያዘው ቴስት ያደርጋል ያ በጣም ከፍተኛ ማረጋገጫ ያው ፒሲር ቴስት ነው እሱን ካች ለማድረግ ሲቸገር ስላዩ ነው እንግዲህ እስካሁንም ድረስ ራሱ በደንብ አይደንቲፋይ ለመሆን ሲቸገር ማለት ነው አሁን ግን በደንብ አድርገው ኬዙን በጥንቃቄ እያዩት ያው የጄኔቲክ ፕሮፋይሉን በሙሉ ስለታወቀ አሁን በቀላሉ በፒሲር ቴስት መደረግ ይቻላል ማለት ነው አሁን የምንያ በዩሮፕ በኤዥያም በተለያየም ከተሞች በከፍተኛ መንገድ ይሰራጫ ያለ ነው አሁን ን ዩናይትድኪንግደም አሁን ሜን ዶሚናንት የሆነ ስትሬኒ እየሆነ ነው ኒዘርላንድም ጀርመኒ ስዘርላንድ እንዲሁም ደግሞ ጣሊያን በላስት ክቱ በከፍተኛ መንገድ ከዞች እያንሰሩ ነው ቻይና እንደውም ሁለት ከተሞችን ሻንጋይን ጨምሮ ሎክዳውን ያደጉበትም ነገር ሁኔታ ነበረ ላስት ቱ ክ ስለዚ ይሄ ነገር በዚህ ቅጥል ያሳስበኛል ወይ እንዴት ነው ጉዳዩ የሚል ነገር ሊፈጠር ብችላል ግን እውነቱ ይሄ ነው በዚህ መሰረት አድርገን በደንብ አድርገን ያለውን ነገር ክትባቱ ይሰራልኛል ወይ ይሄ ነገር ሊያሳስበኝ ይገባል ወይ እንዴት ነው ከዚህ በኋላ ያለሁት ሁኔታ የሚሉትን ነገሮች በቂ የሆነ መረጃ ይላች መጥቻል ን ይሄንን ቪዲዮ ካያችሁ በኋላ በጣም እንደምትረጋጉ እኔ ተረጋጋው እናንተም እንደምትረጋጉ ተስፋ ረጋሉ ተመልሽ እንግዲህ መጀመሪያ ያው መመለስ ያለበት ጥያቄ ይሄ ነገር በፍጥነት ቀደሞ እንደልኳችሁ በፍጥነት የሚሰራጭ ነው እና በመሰራዎች ብቻ ሳይሆን ደግሞ ከኦሚክሮን ከመጀመሪያው ስትሬን ቢኤ ዋን ላይ የተለየ ሰውን ጸናህም ሊያስከትል ይችላል ወይ የምን ጥያቄ ነው እንግዲህ ያው ተላላፊነቱን ከመጀመሪያው ስትሬን የበለጠ እንደሆነ ያው የዓለም ጥራ ድጅትም ዚህም ያለው ሲጂሲ አስምረውበታል ግን አይታችሁ እንደሆነ ልክ ቢኤ ዋን ብዙ ጊዜ ሲምተሞች ቢመጡም እንደገና ደግሞ ክትባቱንም አንዳንድ አልፎ ኢንፌክሽን ቢኖርም ግን ብዙ ሰዎች ክትባትም ወስደው እንደገናም ደግሞ ቡስተርም አድርገው ለከፋህም አልተጋለጡም የሚለውን ነገር እና ስለዚህ ኛውን በጣም የተለየ አይነት ዝርያ ስላልሆነ ተመሳሳይ የሆነ ሪዛልት ሊሆን ይችላል የሚል ድምዳሜ ላይ ደርሰዋል ግን ደግሞ የሚሆነው ስለማይታወቅ የጤና ድርጅቶች በጥንቃቄ ሞኒተር እያደረጉት ያለበት ሁኔታ ነው ማለት ነው ስለዚህ ያው ባለፈው እንዳያችሁት የመጀመሪያው ኦሚክሮን ከመጀመሪያው ቨርዥን ኮቪድ-19 እና ከዴልታም በጣም ማይልድ ሆኖ በከፍተኛ ቦታ ተሰራይቶ አሁን በተለያዩ ሀገሮች ላይ በአሜሪካ በከፍተኛ መንገድ ዘግጦ አሁን ለሚያሳስብ ደረጃ አለመድረሱን አይተናል ስለዚህ ይሄኛውም የዛ ጣፋንታ ሊኖር ይችላል የሚል ድምዳሜ የተለየ መረጃ እስካልመጣ ድረስ ማለት ነው እንግዲህ ያው እንደምታያዩት እስካሁን ድረስ የዚህ በተለያዩ ሀገሮች ለምሳሌ በዴንማርክም ባለፈው አንሰራርቶ እያሽቆለቆለን ያለው አሁን በኢንግላንድም ያን ሪዛልት እየገባ ነው ይ ቢኤ ዳቱ ያን ያክል ኖቲስብል የሆነ የማህበረሰብን ፖሊሲ ለመቀየር የጤና ፖሊሲ ለመቀየር የሚያበቃ አስቸጋሪ ነገር አላስከተልም በአሁኑ ድረስ ትልግን በቅርበት የሚያስፈልገውን ዳታ እያስገቡ በጥንቃቄ እያዩት እንደሆነ ልነግራችሁ ፈልጋለሁ ማለት ነው ያው ቅድም እንዳልኳችሁ የቀደመው አይነ ቨርዥን ቶሎ ብሎ ግሎባሊም ስለተስፋፋ ላይክ የተለየ ኤክሰፕሽናል የሆነ ኢምፓክት ይፈጥራል የሚል ስጋት የለም ማለት ነው እንግዲህ ሌላው ደግሞ እንግዲህ ክትባቱን ይሄኛ ውስጥ ደግሞ ከልክ ኦሚክሮን የተከተቡ ሰዎችን በከፍተኛ መንገድ እንደረዳቸው ያለፈው እንዳያችሁት የተከተቡ ሰዎች ስፔሻ ቡስተር የሚወስዱ ሰዎች ከ93 እስከ 99 ያክል ምንም እንኳን አንዳንድ ጊዜ ብሬክትሩ ኢንፌክሽን ቢኖርም ማለት ነው ክትባቱን አልፎ እንኳ ቢገለጥም ሰዎች ለሁለት ቀን ሶስት ቀን ይታሙሙና ወዲያ ሪከቨር አድርገው ደግሞ ወደ ኖርማል ይመለሳሉ ይህን ያክል ጽንቶባቸው መተንፈሳቀቷቸው ለሆስፒታል ገብተው ገብተው ደግሞ ቨንቲሌሽን እስከሚያስፈልጋቸው የገቡ በጣም ጥቂቶች ናቸው ያም ቢሆን ደግሞ ኢሚኖ ኮምፕሮማይዝ የሆኑ እንደገናም ደግሞ በእርጅና ምክንያት በድሜ ምክንያት ኢሚኒታቸው ኮምፕሮማይዝ የሆኑ ሰዎች ናቸው ለሆስፒታሎች የተጋለጡ ስለዚህ አሁን ኦፕስተላይዜሽንም በከፍተኛ መንገድ እንዲወርድ ሆኗል ኢንፌክሽኑ መጠን በጣም እየቀነሰ ነው ያለው እና በዛው መሰረት ስንመለከተው ይሄኛውም አሁን ያለውም የተከተነውም ይሄም እስካሁን ድረስም ደግሞ ያለው የዚህ ቡስተር ተመሳሳይ የሆነ ጣፋንታ ያለው ማለት ነው እሱ አንድ ነገር ነው ሌላው ትንሽ ይሄኛው ቢኤ ዳቱ ለየት የሚያደረገው ነገር ምንድን ነው ያው ሞኖክላል ሆስፒታል ለገባ ሰው ጥሩ የሆነ ህክምና ምርጫ ነበር ይሄ ግን ቢኤ ዳቱ ታማ ሆስፒታል የገቡ ሰዎች ያ ነገር እንዳልሰራቸው እንዳልሰራላቸው ያዩ ነው ያ ትንሽ የሚለብሽ ሆኖ አግኝተውታል በተረፈ ግን አሁን በፓክስሎቪድ እና በፋይዘር የመጣው እሱ ይሄንን አዲሱን አይነት የቢኤ ዳቱን በበቂ ሁኔታ የቫይረሱን መጠን ከደማችን ጥርግ ዳርጎ ለማወጣትና ለመቀነስ እንደረዳ እየተናገሩ ነው ያሉት ከዛም በተረፈ ደግሞ አሁን ዛሬ ጠዋት ኢቮ ሼልድ የሚባለው የአስተዘኒካ የአንታይቫራ ሜዲኬሽን እሱ ራሱ ደግሞ ጥናቱን ጨርሰው በበቂ ሁኔታ የቫይረሱን መጠን በላቦቶሪ መቀነስ እንደተቻለ ስለታወቀ ያ ነገር በከፍተኛ መንገድ ኢቭን እንኳን ከዛም አልፎ ወፅና ታ ሞርታል እንኳን ቢገቡ ሴፕቶሙን ካዩበት አምስት ቀን ቀደም ብለው ይህንን ህክምና ቢወስዱ ለአምስት ቀን ባለው ታይም ውስጥ በቀጥታ የጽና ህመም እንዳይጋለጡ በአጭር ጊዜ ውስጥ እንዲያገግሙ ይረዳቸዋል የሚል ተስፋ አለ ማለት ነው ሌላው እንግዲህ ጥሩ ኒውሱ ያው አላችን ሆነ ቫክሲኑ ኮምፕሊት ከኢንፌክሽን እንዳይዘን አያረገንም ግን ኢንፌክሽን እንኳን ቢኖርም ግን ኢቨን እንኳን ቴስታችን እንኳን ፖዚቲቭ ቢመጣ ግን ለጽና ህመም እንዳላጋለጠን የታወቀ ነው በተመሳሳይ ሁኔታም ደግሞ ይሄኛውም ቅድም ነግርኳቸው ይሄኛውም ቢኤ ዳቱም ራሱ ልክ ተመሳሳይ የሆነ ሪያክሽን ነው ያለው ማለት ነው የጽና ኢንፌክሽን ወደ ሆስፒታል የሚያገር ለ ቀን በላይ ከአምስት ቀን በላይ በጽና እንድንታመም እንዳንሆን ይሆናል ማለት ነው እሱ አንድ ትልቅ ተስፋ ሌላው ደግሞ እንግዲህ የቢኤ ዋን የመጀመሪያው አይነት ዝርያ ኦሚክሮን በዓለም ደረጃ ተስፋፍቶ ስለነበረ ቢታወቀንም ባይታወቀንም ፖዚቲቭ ቴስት ሆንንም ሳንሆንም ኢንፌክትድ ከሆንም በኋላ አንዳንድ ጊዜ ለአንዳንድ ሰዎች ኢንፌክሽኑ ማይነር ይሆናል ለአንዳንዶቹ ኢንፌክሽኑ የከበደ ይሆን ይችላል ግን ዞሮ ዞሮ አብዛኛው ሰው የሞክሮን ተጋልጧል ስለዚህ በውስጡ ይሄ ከቫክሲኑም የተነሳ ከናራል ኢሚኒቲ የተነሳ ራሱን የቻለ ኢሚኒቲ ዴቨሎፕ አድርጓል ይሄኛውም ደግሞ የተለየ ነገር አይፈጥርም የሚል ነው የበለጠ እንደውም በዚሁ በአዲሱ ዝርያ ምክንያት ሌላ አይነት ህርድ ኢሚኒቲ በአለም ደረጃ ይሄንን ኢሚኒቲ ናራል ዴቨሎፕ ለማድረግም ይረዳል የሚል ተስፋ ነው ያለው ማለት ነው እንግዲህ ያ ሆኖ ከተገኘ እስከ ወዳኛው ድረስ ይህ ዝርያ ወዲያው በፍጥነት ታይቶ ወዲያውኑ እንደሚጠፋ ነው እንግዲህ ኤክስፔክት የሚደረገው ያ እንደዛም ሆኖ ካልሆነ እንግዲህ በቅርበት እያዩት ነው ማለት ነው እንግዲህ አሁ መጭሻ ደግሞ የምናየው ደግሞ ምንድን ነው ይሄ ነገር በቫይረሱ በተራባ ራሱ በአባዛ ቁጥር ሚቴት ማድረጉ አይቀርም ደግሞ ዝርያው መቀየሩ አይቀርም እና የዚህ ነገር መቼ ማብቂያ ነው እንግዲህ ማንም ሰው አያውቅም እስካሁን ባለው ነገር ግን እንደዚህ በተለያየ ሲመጣ ሲመጣና በተለያየ መንገድ ኢሚኒቲ ዴቨሎፕ ስናደርግ ሌር ባይ ሌር እንግዲህ የተለያየ አይነት ዝርያዎችን ለመከላከል የሚያስችል የኢሚኒቲ ቁመና ይኖረናል ተስፋ ነው ያለው እንግዲህ የተለየ ነገር ካለ የተለየ ነገር ካለ የተለየ መረጃ ካለ አቅጣጫው ከቀየረም በተለየ መረጃውን ይጀላችሁ በሌላ ቪዲዮ መጣለሁ ለአሁኑ ይሄ ስለሆነ እንድትረጋጉ በአካባቢቸው ያሏቸውን የህልዝ ኦቶሪቲ ብጻችሁ እንዳርሽ በመከተል ለዚህ እንግዲህ ቻሌንጅ ራሳችሁ ማዘጋጀት ነው ማለት ነው አይሆፕ እንደጠቀማችሁ ተስፋ አረጋለው በሌላ ቪዲዮ ስካገኛችሁ ዳውንሉ